ኤቢ ሄሎ ብያለሁ። እኔ ልክ በሰዓታችሁ እንኳን ደህና መጣችሁ። ሄርስሊሽ ቪልኮምን፣ እንኳን ደህና መጣችሁ። ሌክሲዮን ፉንሲሽ ዛሬ ይጀመራል። ገባ ገባ በሉ ውድ የዳሪ አባይ ቻናል ቤተሰቦች፣ እንኳን ደህና መጣችሁ። ገባ ገባ በሉልን። ሀይ ሪቱ የሰላም ብያለሁ። እንዴት ናችሁ? እንዴት ናችሁ? ውድ ዳኒ አባይ ቻናል ቤተሰቦች ገባ ገባ በሉ እስቲ። ዌልካም ሱዛመን ቪጌቲስ ኦይሽ አለስ ጉድ ያ አለስ ጉድ ሚ ጌቲስ ጋንስ ጉድ ስኬት ሚ ጋንስ ጉድ ባይ ዴ ባይ ዴ ዳቲቭ ያ ባይ ዴ ኡሜክሶ ኤችዲ ሀይ ብያለሁ። ሰላም አስቱዬ፣ እንኳን ደህና መጣሽ። ሰላም ሰላም፣ ገባ ገባ በሉ። ማይቀርበት ትምህርት ነው ዛሬ። ደስ አለኝ አበበ። ይመች ይመች ብራዘር፣ አንተም ይመች። እንኳን ደህና መጣ ብራዘር፣ ባለበት ሰላም ይብዛ። ሲሉ ሀይ ሀይ ብያለሁ። ሎሚ ሎሚ እንዴት ነሽ? ሰላም ነው ወይ? ሎም ከክራንሽታይን ዳርምሽታት ታደክ ምዜው ኤችዲ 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 ማን ነው ኤችዲ? ይታወቅ ይታወቅ። እንዴት ናችሁ? ሰላም ነው ወይ? ሁሉ አማን ነው ወይ? በእኔ በኩል ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ገባ ገባ በሉ። ትንሽ ይጠጋ መሰለኝ፣ ትንሽ በጣም እንዳይርቅ። አሁን አሪፍ ይመስለኛል። ያ በደንብ ይታያል። ያ ሰላም ናችሁ? እንዴት ናችሁ? አለን አለን። እስቲ ሌሎቹ ገባ ገባ እስኪሉ ትላንትና ፕሪፖዚሲዮን ሚት አኩዛቲቭ ያ ሚት አኩዛቲቭ ጌስተን ቤሃብን ዳሩበ ገሽፖን ያ ቤሃብን ሶፊል ገለንት ሆይተ ሆይተ ፊል ሱ ለርን ያ ዛሬ ብዙ ነው ያለው። ከቻላችሁ ወረቀት ምናምን ደብተር አዘጋጅታችሁ ለመማር ሞክሩ። ትላንትና ከተማርናቸው ትምህርቶች እስቲ ምን አይነት ፕሪፖዚሽኖች ከአኩዛቲቭ ጋር የሰራናቸውን እስቲ ኮሜንት ላይ የጻፋችሁ ሌሎቹ ገባ ገባ እስኪ ያ እነማን ናቸው እስቲ ፕሪፖዚሲዮንን ሚት አኩዛቲቭ ማስሬ ሰላም ነው ወይ? ሚርጌቲስ ጋንዝ ጉድ ያ ዱሽፋይት ዜር ጉድ በጣም አሪፍ ነው። ሚር አርገው ማር የሚለውን ሚር ያው ገኒ ቢስ ብላለች። ገኒ ባይ ዘ ወይ በጣም በጣም አሪፍ ሃውስ አፍ ጋብ የሰራች ብቸኛ ገኒ ነች። ለገኒ ያጨብጭቡላት። ገኒ አይተሻል? ትንሽ ለማስተካከል ሞክሬያለሁ። ጥሩ ነው የሰራችው። ያ ቢስ ጌገን ሌሎቻችሁ ጸጋ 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 ሌላ ጸጋ ማን ነው? ጸጋ ወርቅነ ሀይ ብያለሁ። ጸጋ እንዴት ነው? ሄርስልሽ ቪልኮመን፣ ሄርስልሽ ቪልኮመን ብለናል። ሄርትፌልት ዌልካም፣ ከልብ የመነጨ እንኳን ደህና መጣችሁ ለማለት ነው። ገባ ገባ በሉ። ያ ገኒ በጣም አሪፍ ነው። ልክ እንደ ገኒ ሁላችሁም የቤት ስራ ሲሰጥ አሁን የዛሬው ቪዲዮ ሲያልቅ ኮሜንት ላይ ገብታችሁ ጻፉ። እኔ አየዋለሁ። ኤክስትራ ለእኔ ስራ ነው ግን አየዋለሁ፣ አርማቸዋለሁ እና ጥሩ ነው። ቢትሽን ጸጋ ቢትሽን ሄርስሊሽ ቪልኮመን ጸጋ ወርቅነህ ምናልባት ካለ እንኳን ደህና መጣሽ ወይ እንኳን ደህና መጣ። ጸጋ የወንድም የሴትም ስም ስለሆነ አዳዲስ ሰዎች ካላችሁ ቻናሉን ሰብስክራይብ በማድረግ የዳኒ አባይ ቻናል ሼር አድርጉ። አሁኑኑ ወደ ፌስቡክ ሼር ማድረግ ትችላላችሁ፣ ወደ ተለያየ ሰው ገብቶ ላይቭ እንዲማር። ዛሬ የምንማረው ፕሪፖዚሲዮን ሚት ዳቲቭ፣ የዳቲቭ ፕሪፖዚሽኖች ነው የምንማራቸው። ቀለል ባለ ኤግዛምፕል እንጀምርና ከዛ በኋላ በብዛት ሰው ሲገባ እንትን ያል ሞክራል። ኦኬ ትናንትና ከተማርናቸው ኦኬ ጌገን ብላለች ገኒ። ሌሎቻችሁ ጻፉ። ትናንት የተማረች ኤልዳና ሀይ ብያለሁ። ኤልዳና ዳንኤል፣ ኤልዳና ዳንኤል ይሄ ፎቶ ማቀው ይመስለኛል። ያው እንግዲህ ቅድም በደንብ እያየሁት ነበረ። ኤልዳና ዳንኤል ይላል። ያው እንግዲህ የሰፈሬ ልጅ መሆን አለበት። በጣም ደስ ብሎኛል ስላየው ጀርመን የምትኖረው በጣም ደስ ብሎኛል። ያው በልጅ ስም ስለተጻፈ ይሆናል ይመስለኛል። አሳውቅ አሁን ብላለች ገኒ። ኢሽ ቢን አይነ ፍራው ብላለች ጸጋ። ያ ዳስ ፎይት ቢሽ ኦኬ ሹንዳ ዳት ቢስት ያ ኤንትላንክ ጎበዝ ገኒ። ሌሎቻችሁስ ረሳችሁት እንዴ?
እንዳይቀላቀልባችሁ አስታውሱ። ዛሬ ደግሞ ሌሎች ፕሪፖዚሽኖች ይመጣሉና እስቲ አስታውሱ የተማራችሁ ትላንትና። ባይ ዘ ወይ ቪዲዮውን ላይክ እያደረጋችሁ አዳዲስ ሰዎች ሼር አድርጉ፣ ገባ ገባ በሉ ሌሎቻችሁ። በጣም ይታያል፣ ጥሩ ነው። ኳሊቲ ይታያል፣ አሪፍ ነው። ዋይት ቦርዱም ይታያል፣ አሪፍ ነው። ማሜ ኦነ ብሏል። ያ ቤቲም ሃሎ ቤቲ፣ እየሰላም ነው ወይ? እንዴት ነሽ? ቪዲዮ ላይክ እያደረጋችሁ ግቡ እስቲ። ላይክ እያደረጋችሁ ትገባላችሁ። ወደ እለቱ ትምህርት እንጀምራለን። ሶ ፊው ያ። ስለዚህ ኤንትላንክ ብላለች ገኒ። ኦነ ፊው፣ ሌሎቻችሁስ? ዱሽ የማሜ ልክ ጥሩ ነው። ያ ቪዲዮ ላይክ እያደረጋችሁ ገባ በሉ። ዶርሽ ዘኩት ኦኬ። ኤቢ ዶርሽ ብሏል። ያው ገና ትክክል ነው፣ ትክክል ነው። ሁላችሁም የራሳችሁን ጻፉ። ሆይተ ሆይተ ስፕሬሽን ቪ ኢቨን ፕሮፖዚሲዮን ያ ፕሬፖዚሲዮንን ፕሬ ፕሬፖዚሲዮንን ያ ፕሬፖዚሲዮንን ጂኤ ፕሪፖዚሽን ለፕሮናንስ ለማድረግ ሊያስቸግር ይችላል። ፕሬፖዚሲዮንን ሚት ዳቲቭ ያ ዳቲቭ ዳቲቭ ላይ የዳቲቭ ፕሮፖዚሽን በጣም ብዙ ናቸው። እኔ ወደ 11 ናቸው። ትናንትና 7 ተምረናል የአኪዛቲቭ ያ። ሀይ ቤዚ የሰላም ላንቺ፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ። ገባ ገባ እያላችሁ ፕሪፖዚሽንን እና ከዛ በፊት ብዙ ሰው ትንሽ ግራ የሚያጋባው ከሱ እንጀምራለን። ከሱ ያ ሱ በጣም እንትነች። ኦኬ የዕለቱን ትምህርት እንጀምራለን። ሌሎቹ ያው ይግቡ። ሱ ብዙ አይነት ትርጉም አላት። ሱ የዳቲቭ ነች፣ ብዙ አይነት ትርጉም አላት። ቬክሰል ፕሮፖዚሲዮን ነገ ነው የምንመጣባቸው። ቬክሰል ፕሮፖዚሲዮን ማለት የሚቀያየሩ ያ በአኩዛቲቭ እና በዳቲቭ ነው እንትን የምንላቸው የምንወክላቸው አሉ። ምክንያቱም ወደ ቡስ ስትሄዱና ቡስ ውስጥ ነው ያለሁት ይለያያል። አክሽኑ ስለሚለይ ጀርመንኛ ስለሚመርጥ ማለት ነው ስለሚመርጥ አስቸጋሪ ነው። እነሱን እናያቸዋለን በኤግዛምፕል። የነገውም ትምህርት በጣም ኢንትረስቲንግ ነው። በጣም በጣም ዜር ኢንትረስቲንግ እና ነገም እንዳትቀሩ። በተለይ የዘወትር ተከታታዮች እንዳላችሁ አውቃለሁ። ነገር ግን ዘግይታችሁ የገባችሁ ብትኖሩ የነገው ትምህርት እንዳያመልጣችሁ። ቬክሰድ ፕሮፖዚሽን ብሱ ግራ ይጋባል። እዚህ ጋር ዳቲቭ ነው፣ እዚህ ጋር አኩዛቲቭ ነው የምጠቀሙ የሚለውን ግራ ስለሚያጋባ፣ ነገር ግን ቀለል ባለ መልኩ በሀገራችን ቋንቋ ያልገባንን የተረዳዳን እንማራለን ማለት ነው። ኦኬ ሶ የመጀመሪያ ላሳያችሁ የምፈልገው ሱ ነው። ሱ የዳቲቭ ፕሪፖዚሽን ነው፣ የዳቲቭ ፕሪፖዚሽን ነው። ከአርቲክሎች ጋር ሲሆን ይቀየራል። ለምሳሌ ሱ ፕሉስ ዴም በዳቲቭ ጊዜ ደን ደር ደን ምናምን እያለ ነው የምንሄደው አይደለ? ብርክቲ ሰላም ሰላም። አብርሽ ይላል አብርሽ ከዋሽንግተን ሰላም ብያለሁ። አብርሽ ሰላም ነው ወይ? ኦኬ ሱ ፕሉስ ደም ሃይስት ምንድን ነው ባጭሩ? ሱ ፕሉስ ደም እዚህ ጋችን መብራት እንትን ልበላችሁ ይሻላል። ሱ ፕሉስ ደም፣ ሱ ፕሉስ ደም ምን ይሰጣል አንድ ላይ ሲቀላቀል? ያ ሽሜል ሱንግ ይባላል። ሽሜል ሱንግ አንድ ላይ ስናደርገው ሱ ፕሉስ ዴም ያ ምን ይሰጣል? ሙሊዛ ሙሊዛ የፍቅር ቃል ይመስለኛል አይደለ? ስሙ ካልተሳሳተብኝ ሙልዬ ከቱሊንገን ያ ወደ ቱሊንገን ያ ሙሉዬ፣ በጣም አመሰግናለሁ። ፊለን ዳንክ ሮባ አርፋጃችን፣ ሮባ አርፋጅ አርፋች እንደገባ መልሷል። እሺ ሱዴም ያ ገኒ፣ ሱዴም ግን ኮንቪ ሽሜል ሱንግ ነው ይሄ። ሱዴም የሚለው ሱዴም ያ ሪሽትሽ አበ፣ ግን አንድ ላይ ምን ማድረግ እንችላለን? ያ ይሄንን አጥፍተን ሱም ለምሳሌ ሱም ባይሽፒል፣ ሱም ባይሽፒል ያ ባይሽፒል። ከዛ ነው ሱም ባኖፍ፣ ወደ ባኖፍ ያ ሱ እዚህ ጋር
ወደ ቱ የሚል የእንግሊዝኛ ቱ የሚል ትርጉም አለ። ወደ ባኖፍ፣ ወደ ሐኪም ቤት፣ ወደ እንትን እየሄድኩ ነው፣ ወደ ትምህርት ቤት፣ ወደ በአማርኛ ወደ ያ ሚለውን ያሳያል። እና ሱ ፕሉስ ዴም ኢስ ሱም እና ግራ እንዳይገባችሁ። ሁለተኛው በባይብሊሽ ሲሆን ሱ ፕሉስ ዴር የሚለው ደግሞ ምን ይሰጣል? ሱ ፕሉስ ዴር አሁንም ይህንን እንትን ማለት እንችላለን፣ ሽሜልሱን ማለት እንችላለን። ያ አንድ ላይ ያ ኮንን ቢላ ሱዛምን ፋስን ኡን ሂር አይን ቮት ሽራይብን ያ ቬር ፎን ኦይሽ ሱር ማሜ ሱር ሮባ ማሜ። ትክክል ኤግዛክትሊ ጌናው። ሶ ሱር የሚሆነው ይህን ስታዩ ነው። ያ ሱር ሱዴር ሱዴም። ኦኬ አሁን በኤግዛምፕል እንመጣለን ግልጽ ለማድረግ። ዳቲቭ ላይ ዋናው በጣም ታዋቂ ፌመስ የሆነው ፕሪፖዚሽን ሱ ነው። ሱ ሱ ሱዴም ሱም ሱዴር ሱር። ያ ያ በጣም ጥሩ። ይሄን ሁሉ ካወቃችሁ ወደ ተለያዩ እንትኖች እንሄዳለን። ኤግዛምፕል እንውሰድ እስቲ። ኦኬ ኢሽ ኮመ፣ ወደ አንተ እመጣለሁ። ኢሽ ኮመ ኢሽ ኮመ ኢሽ ኮመ ዲር፣ ወደ አንተ እመጣለሁ። ቀጥታ ዲር የምናደርገው ለምንድን ነው? ኦር ለትልቅ ሰው ከሆነም ኢነን ሱ ኦሽ እንደዚህ ነው። ስለዚህ ኢሽ ኮመ ሱ ዲር፣ ኢሽ ኮመ ሱ ዲር ሱ ኢነን ኦር ሱ ኦሽ፣ ወደ እናንተ እመጣለሁ። ያ ኢሽ ኮመ ሱ ዲር፣ ኢሽ ኮመ ሱ ኢነን። ደስፌገን ዲር የምንጠቀመው ሱ ኢስት ኢመ ዳቲቭ ኢነን ኦሽ። ያ የዳቲቭ ፐርሰናል ፕሮኖመን የምንጠቀመው ሱ ምን ስለሆነ ነው? ዳቲቭ ስለሆነ ነው። ኦኬ እኔ ወደ ዳንኤል እሄዳለሁ በሉ እስኪ። እኔ ወደ ዳንኤል እሄዳለሁ። እኔ ወደ ዳንኤል ወደ እኔ ወደ አንድ ሰው ኢሽ ጌኸ እስቲ እኔ ወደ ዳንኤል እሄዳለሁ። ኢሽ ጌኸ ኢሽ ጌኸ እስቲ ሞክሩ ሞክሩ ሞክሩ። ፍጥነት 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 ያ ኦኬ እሽ ቤቲ ዜር ጉድ አብርሽም በጣም አሪፍ። ያ ኦኬ እዚህ ጋር እኔ ስፔሲፊክ ፕሪፖዚሽን አትጠቀሙ። እሽጌ ሱ ዳንኤል ያ እሽጌ ሱ ዳንኤል እሽጌ ሱ ለምሳሌ አንድ ሰው ሪታ እሽጌሱ ሮባ እሽጌሱ አስቱ እሽጌሱ ቤዛ እነዚህ ያደርጋችሁ ሜት ይችላል። እኔ ወደ ቤዛ ሄዳለሁ። እሽጌሱ ዳንኤል አይ ጎ ቱ ዳንኤል ያ ወደ ዳንኤል ሄዳለሁ። ያ ሱ እሽጌሱ ዳንኤል እሽጌሱ ዳንኤል እዚያ ስፔሲፊክ ቦታ ኦርት ሲሆን ግን ሱም ምናምን ማለት እንችላለን። ሱ ሹለ ሱም ባኖፍ ያ ሱ ዴም ባኖፍ ዴፊኒት አርቲክል ወይም በሽትምት አርቲክል ስንጠቀም ነው። ለግለሰብ ግን አይንፋንዲ ማለት ይችላላችሁ። ያ እሽጌሱ ዳንኤል እሽጌሱ ሪታ እሽጌሱ ሮባ አስቴር ቤዛ ማሜ ያ ቤቲ አለስ ዞካን ማ ዛገን። ኦኬ አሁን በጣም አሪፍ ነው። ሹለ ሹለ አርቲክሉ ምንድን ነው? ዲ ሹለን በኖሚናቲቭ ጊዜ ዲ ሹለ ትምህርት ቤት ቫይብሌሽን ነው አይደለ? ዲ ሹለ ትምህርት ቤት ወደ ትምህርት ቤት እሄዳለሁ ስንል ይሄ ኖሚናቲቭ ነው። ኢሽ ጌኸ እንዴት ነው የሚሆነው? ይሄ ዲ ሹለ ነው። ኢሽ ጌኸ ሱን በመጠቀም እስቲ አስገቡ። ሱ በመጠቀም ሱም በመጠቀም አስገቡ። ዘሌ ሰላም ብያለሁ። ናይስ ሮባ እሽጌ ሱዲር ያ ኦኬ ሱዲርም ትክክል ጸጋ ትክክል እሽጌ ሱዲር ወደ እሽኮም ሱዲር ሱሚር ወደ ሱዲር ባለፈው ተማር ይሄ ለጠበሳ የሚጠቀሙበት የለም
ኦኬ፣ አየለ፣ እሽጌ፣ ሱም፣ ሹለ፣ ሌሎቻችሁስ ሞክሩ። ማሂ ሰላም ነው ወይ? እንኳን ደህና መጣሽ። ዲሹለ ዲሹለ እሽጌኸ። እንደውም ቲክቶክ ላይ አንድ ቪዲዮ ሰርተውበታል። እሽጌ እንዲሹለ እሽቢን እንደርሹለ ግራ ተጋብቶ እና ግልጽ ለማድረግ በቀላሉ እኛ ግልጽ እናደርገዋለን። እሽጌኸ ለእርሳሽን ሹለ ዜርሹን ሱ ዲሹለ ነው። ዲሹለ ነው። ሱን ስንጠቀም ይሄ ምንድን ነው? ይሄ ዲሹለ ኢስ ኖሚናቲቭ ያ ኖሚናቲቭ ኖሚናቲቭ። ነገር ግን ሱን ስንጠቀም ወደ ዳቲቭ ስለሚቀየር ዲሹለ የነበረው ቫይብሊሽ ነው አይደለ? በዳቲቭ ጊዜ ምን ይሆናል? ዴር ሹለ ይሆናል። ዴር ሹለ ይቀየራል። ይሄ አያችሁት? ዲሹለ የነበረው በዳቲቭ ጊዜ አይታችኋል። ዴር ሹለ ያ ይሆናል። ተምረናል ባለፈው ዴም ያለ ደም አይነም ያለ በሽትምት ኡን በሽትምት አርቲክል እሱ ያመለጣችሁ ሰዎች ካላችሁ ወደኋላ ተመልሳችሁ ቪዲዮ አሉ ቪዲዮዎች አሉ እነሱ ልታዩ ጋብዛሉ እመክራለሁ። ሶ ዲሹ ላይ የነበረው በዳቲቭ ጊዜ ዳስ ዲሹ ለ ዲ ፈኤንደት ሲሽ ዱ እሱ ደርሹ ለ ይቀየራል። ዲሹ ላይ የነበረው በዳቲቭ ጊዜ ደርሹ ለ ነው የምትጠቀሙ። ስለዚህ ኢሽ ጌኸ ደር ሹ ለ አለ ሱ ፕሉስ ደር ሱ ፕሉስ ዴር ኢስ ሱር ያ ደስ ቬገን እሽ ጌ ሱር ሹለ። አያችሁ ወደ ትምህርት ቤት ነው የሚሄደው። ያ ሱ ዴር ሹለ እሽ ጌ ሱር ሹለ የሚለው በዛ ነው እንትን የሚለው። ኦኬ አሁን ይህን ሁለተኛ ጥያቄ እስቲ አሁን ሞክሩ። እሽ ጌ ራሱ እሽ ጌ ዳሽ ሱም በመጠቀም ስሉ ፍሪዚዮ ፍሪዚዮ ማለት ዴር ፍሪዚዮ ዴር ፍሪዚዮ ፀጉር አስተካካይ ማለት ፀጉር አስተካካይ ዴር ፍሪዚዮ ወደ እሱ ሄዳለሁ። ፍሪዚዮ ማለት ያው የፀጉር የምንሰራበት ያ ኢሽ ላሰ ማይነ ሃረ ሽናይደን ያ ባይም ፍሪዚዮ ላሰ ኢሽ ማይነ ሃረ ሽናይደን ያ ፀጉር ቢሴ ፀጉሬን እቆረጣለሁ። ያ ማለት አንድ ሰው ይቆርጠኛል። ስለ ቨርብ ላሰን ተምረናል። እናንተ የማታረጉት ነገር ሰው የሚያደርግላችሁ ነገር ለምሳሌ እሽ ላስ ማይን አውቶ ማይን አውቶ ሪፓሪር ያ ዳስ ሃይስት እሽ ማክ ዳስ ንሽት የማንድ ያ ሪፓሪት ማይን አውቶ ያ ማይን አውቶ ቪርድ ሪፓሪር ቨርድ ያ ስለዚህ እሽ ጌር ፍሪዚዮ እሽ ጌር ሱን በመጠቀም እስቲ ፍሪዚዮ ዴር ፍሪዚዮ ራሂማ ሙሉ ሱር ብላለች። ራሂማ ገን የትክክል ሪታ ዜር ጉድ ያ ዴር ፍሪዚዮ ሱም ፍሪዚዮ እሽ ጌ ሱም ፍሪዚዮ ባይ በዚህ ጊዜ ሱ ዴም ነው የሚሆነው። ሱ ዴም ፍሪዚዮ ሱ ዴም ማለት ሱም ነው። ሱም ፍሪዚዮ ያ ሱ ዴም ባይ ዘ ወይ ሱ ዴም የምትሉ ጸጋም ብረክቲም ሱም ተጠቀሙ። ኦኬ ሱም በቃ አንድ ላይ ሽሜልሰን ይባላል። ይሄ እጥፍ አድርጎ አጠቃላይ ቀልጦ ይጠቀማል። ያ ሽሜልሰን እና ዳሳይስ ቢኮነሱ ዛምን አሱም በኑትስም ያ ዳስ ኢስ ኔግሊሽ ሱዴም ኢስ አው ሪሽትሽ አልዞ ግራማቲክ አበ ዳስ ኢስ ቤሰር ያ ኢስ ኢስ ቤሰር አይንፋ ሱም ሱቤንልሰ ሶ ኢሽ ጌ ሱ ሹለ ባይ ዲ ሹለ ዳስ ፈር ኤንደርሲሽ ሱ ዴር ሹለ ያ ኢም ዳቲቭ ኦን ሱ ዴር ኢስ ሱር ደስ ቬገን ዴር ፍሪዚዮ ሱም ሱዴም ፍሪዚዮ በዶርትት አልዞ ሱም ፍሪዚዮ ያ ኢሽ ግሎበ ዳስ ሾን ክላ ኢስ ያ ዳስ ኢስ ሾን ክላ ዜር ጉድ የስ ኡቡንግ ኡቡንግ እንስራ። ተዘጋጁ። አሁን ጥያቄ ልሰጣችሁ ነው። ጥያቄ ልሰጣችሁ ነው። ጥያቄ ልሰጣችሁ ነው። ተዘጋጁ። መልሱን ብቻ ቁጭ አድርጎ እኔ እጽፋለሁ። መልሱን ብቻ ቁጭ አድርጎ ኑመር አይንስ ኑመር አይንስ ኑመር አይንስ ማይን ዞን ልጄ እስቲ ቨርቡንም አድርጋችሁ ጌት ወደ ትምህርት ቤት ይሄዳል ወይ እስቲ አጠቃላይ ከነ እንትኑ ማይን ዞን ጌት ከነ መልሱ መልሱን ብቻ አስቀምጡ። ማይን ዞን ጌት ማይን ዞን ጌት መልሱ
ቴዎድሮስ ሳህለ ሀይ ብያለሁ። አሀ Mein Sohn geht. Ja. ልጅ ወደ ትምህርት ቤት ይሄዳል። ያ ማይን ዞን ጌት ትክክል። በጣም አሪፍ። ሱር ሹል ሱር፣ አሁን ለተማር ነው። ሱ ደር ሹል ኢስ ሹር ሱር። ያ ኤግዛክትሊ። ማይነ ቶክተር ሴቷ ልጄ ማለት ነው። ይሄ ማይን ዞን ወንድ ልጄ ማይ ሰን ጎስ ቱ ስኩል። ያ ሶ ወደ ትምህርት ቤት ይሄዳል። ወደ የሚለው ሱ እያልን ስንወስድ እና ማይን ዞን ጌት ሱር ሹለ ዲ ሹለ አበ ኢን ዳቲቭ ኢስ ሱር ሱ ደር ሹለ በዶይተት ሱር ሶ ማይነ ቶክተር ጌት ጌት ደር አርትስት ደር አርትስት ሐኪም ወደ ሐኪም ቤት እንደምንለው ነው። ስለዚህ እዚህ ጌት ምንድን ማይነ ቶክተር ጌት ቤቲ በጣም አሪፍ። እዚህ ጋር ምንድነው ዶክተር? ኦኬ ያ ማይነ ዶክተር ጌት ሙሉ ናይስ። ሪታ ቤስት። ብሪክቲ ትክክል። ዴም አርትስት ጌት ዴም አርትስት ያ አባ ዞዛት ማይንሽት ያ እሱ አይሆንም አይሆንም። ኦኬ ገኒ እሱ ይሻላል። ያ ሱም ሱም ገና ትክክል። ማሜን ትክክል ለ ገኒን አሻሽለሽዋል። ማስሬ ምን ታደርገዋለህ? ዴር አርቲስት ነው ሐኪም ዴር አርቲስት ነው። ሴቷ ግን ዲ ኤርስትን ባይ ዘ ወይ በተለምዶ ሐኪም ቤት ሄዳለሁ የሚባለው እንጂ ወንዱ ሐኪም ጋር ሄዳለሁ አይባል። ደስፌ ገን ያ ሱም አርቲስት ያ ሽሙስ ሱም አርቲስት ገን ያ ሽቢን ክራንክ ሽሙስ ሱም አርትስ ከኛ ሽፒን ክራን ካላቸው አንሶ ዱሙስ ዞፎርት ሱም አርትስ ያ ዳስ ሃይስት ወደ ሐኪም ቤት መሄድ አለብን እንጂ ሐኪም ወንድ ስለሆነ ሐኪሙ ጋር ትሄዳለህ አይደለም። በተለምዶ እኛም ሀገር እንላለናል ሐኪም ቤት ነው የምንሄደው ስንል ያ ለዛ ነው። ስለዚህ ማይነ ዶክተር ጌት ሱም አርቲስት ነው የምንሄደው። ያ ለምሳሌ የጥርስ ሐኪም ቢሆንስ ምንድን ነው የምትሉት? የጥርስ ሐኪም ቢሆን ማይነ ዶክተር ጌት እሱም የጥርስ ሐኪም የጥርስ ሐኪም ያ እዚህ ሀገር ያ ያ ዳስ ኢስ አይን ጉት ብሳልት ያ ጆብ ጌናው ሮባ። እስቲ ሌሎቻችሁ ሱም ዴ ሳን አርት ሱም ሳን አርት ያ አባ አ ሂ ቪርድ አስ አዞ ist wird klein also dieses diese Buchstabe er wird klein geschrieben ja San Arts wurde ters hakim San Arts ja und das einmal in Chiralen. Okay Nummer 3 wir gehen Post die Post ja und dann mülkat ist etwas schon wurde Post habe ich ቪርጌን ወደ ፖስታ ቤቱ እንሄዳለን። ገንዲ እየዘገየባት ነው። ማይን ቶክተር ላይ ነች። እሺ ቪርጌን ዲ ፖስት ኢን ኖሚናቲቭ ሱር። ኦኬ ሱር ሞክሩ፣ ሁላችሁም ጻፉ። ማክ ፌለር ኤጋል ፌለር ስሩ፣ ተሳሳቱ፣ ጻፉ። እዚሁ እንድንማማር ነው። ስለዚህ አትፍሩ ለመጻፍ፣ ጻፉ። ያ ያ ኦኬ እሺ። ያ እዚህ ጋር ፖስት ምንድን ነው? ፖስት በኖሚናቲቭ ጊዜ ፖስት ዲ
ዲ ፖስት ነው በኖሚናቲቭ ጊዜ። ስለዚህ ዲ ፖስት ከሆነ የፖስታዊ ጾታው ሴት ነው። ስለዚህ ዲስ ፖስት ስለሆነ በዳቲቭ ጊዜ ይቀየራል። ሱ ዴር፣ ሱ ዴር ማለት ደግሞ ሱር። ያ ቪር ጌን ሱር ፖስት፣ ሱር ፖስት ነው የምትሉት። እሺ ሱም አትሉ። ገና ወገኒ ማይነ ዶክተር ጌት ሱም ሳናርት ጸጋ ዳስ ሾን ሪሽትሽ ያ ቪር ጌን ሱር ፖስት። በጣም አሪፍ ሱር፣ በጣም አሪፍ ጥሩ። ኦኬ ኑመር ፊር፣ ኑመር ፊር ዚ ፋረን፣ ዚ ፋረን እነሱ ወይ ዚ ክላይነ ቡክሽታበ ሲሆን ዳሳይስ እነሱ እየሄዱ ነው። ያ በመኪና ነው። ሱፐር ማርኬት፣ ሱፐር ማርኬት አይባልም በጀርመንኛ። ሱፐር ማርኬት ሱፐር፣ ይሄ ደግሞ ስቪድ አስ ዘ አውስክሽፖክ ያ ኒሽት ሱፐር ማርኬት። ሱፐር ማርኬት ኢስ ኢንግሊሽ ኢማ ፓስማላው ሱፐር ማርኬት፣ ሱፐር ማርኬት ያ ሱፐር ማርኬት ያ ሶ ዚ ፋረን እነሱ እየሄዱ ነው ወደ ሱፐር ማርኬት። ያ ዚ ፋረን ሱም ሱፐር ማርኬት ያ ኤልዳና ኤግዛክትሊ ማሂ በትክክል ለምንድን ነው ቫይ ዴር ማስሬም ትክክል ማይም ትክክልሽ ቫይ ዴር ሱፐር ማርኬት፣ ዴር ሱፐር ማርኬት ስለሆነ ሱም ያ ሱም እዚህ ጋር ባንሆፍ ቢሆንስ? ባንሆፍ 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 ጾታ ወንድ ነው። ትክክል ሶ ዚፋረን ባንሆፍ ማስሬ አስብበት ሮባ ዚፋረን ባንሆፍ ዴር ባንሆፍ ነው። ዴር ባንሆፍ ማሁዛ አቡበክር ሰላም ሰላም፣ እንኳን ደህና መጣ። ሄርስሊሽ ቪልኮምን ራሂማ ሪታ አስቡበት ባኖፍ ቤቲ ሮባ ቤቲ እና እመጣበታለሁ። ኤልዳና አም እመጣበታለሁ። አም ባኖፍ ሱም ባኖፍ ቫሲስ ዴር ኦንተርሺፕ ያ ዳስ ስፔሽን ቪ ሆይት አው ሞርገን አው ሱም ባንሆፍ ያ ኢሽ ዚ ፋረን ሱም ባ ኢሽ ፋረን ሱም ባንሆፍ ሱ ዴም ባንሆፍ ባይ ባንሆፍ ኢስ ዴር ዴር ባንሆፍ ኤግዛክትሊ ሱም ባንሆፍ ያ ኦኬ። በጣም አሪፍ እሺ፣ ጥሩ ነው። በጣም አሪፍ ነው። ተሳትፏችሁ ደስ ይላል። ዋናው ትምህርት ላይ እንግባ። ደግሞ ማን ናቸው ሌሎች? እሱን ያስቀደምኩበት ምክንያት በብዛት ስለምንጠቀመው ግራ እንዳይገባችሁ ነው። ያ እና ሌሎች አሉ፣ ሌሎች አሉ። እስቲ እንያቸው። ኑመር አይንስ ፕሪፖዚሽኖች አሉ። አፕ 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 አውስጋንስ ፑንክት ነው። አውስጋንስ ፑንክት ማለት የአንድ ነገር የመጀመሪያ የመነሻ ማለት ነው፣ የመውጫ ፖይንት ማለት ነው። ያ ኤግዚቲንግ ፖይንት ማለት ነው። አውስጋንግስ ፖይንት አብ ለምሳሌ ሱምባሽቪል፣ ሱምባሽቪል አውስጋንግስ ፖይንት ነው ብያቸው። ቪር ፍሊገን፣ ቪር ፍሊገን አፕ አለን ዶችን ፍሉክ ፍሉክ እዚህ ጋር ነው ኡምሏት ያለው ሄፈን ያ እዚህ ጋር ለማየት ሞክሩ። ትንሽ በዛ ስለሚሉ እንትን እያልኩ ነው የሚሄደው። እዚህ ጋር ቪር ፍሊገን፣ ፍሊገን ማለት መብረር ነው። ያ ቱ ፍላይ በአውሮፕላን ስትሳፈሩ ሽፍሊግ፣ ሽፍሊግ ነው የምንለው። ያ እስቲ ሮባ ዳን አበር ኢመር ባይም ዛትስ አንፋን ቪር ግሮስ ከሽሪብን ኦደ ኤጋል ኦብ ዚ ፊሎይተን ኦደ ኖ አይን ኤልተረ ሜንሽን ስ ያ ያ ያ ሮባ ትክክል። ዛትስ አንፋን ያ እኔ ምንድነው ክሊር ለማድረግ ፈልጌ ነው እንጂ ቅድም ዚህን ስጽፍ ሮባ ያየው እንደ ክላይን ለምን
Egal, wenn Sie fahren sind, ለምሳሌ ለአንድ ሰው አይደለም ይሄ ንግግር ላይ ነው እንጂ ጽሁፍ ላይ ይለያል። አሁን ንግግር ላይ ነው የማይለየው እንጂ ያው ጀስት አንደርስታንድ እንድታረጉኝ ነው እንጂ ኤጋል ዛትስ አንፋንግ ዶሃስት ረጅት ሮባ ልክ ነህ ኢማን ሮሶ ቡክሽታብ ኦኬ። ሁሌ እንደዛ ተጠቀም። ያ እኔ ግን ቅድም ምንድን ነው እንትን ለማድረግ ነው ግራ እንዳይጋባችሁ፣ ክላይን ዚን ግሮስ አንዳንድ ሰው ግራ ስለሚጋባ ሞር ፐርፌክትሊ እስክንሄድ ድረስ ለዛ ነው። እሺ ሮባ እንጂ ዶሃስት ረጅት አምዛት አንፋንግ ኢመር ስቪድ ግሮስ ሩሽታ በግሽሪምን ያ እዞ አፕ አፕ እዚህ ጋር ምንድን ነው አውስጋንግ ፑንክት ነው። ለምሳሌ የመነሻ አፕ ማለት ከ አሁን ለምሳሌ በአማርኛ ቅድማውን ቱ ሱን ምን አለን ወደ፣ በእንግሊዝኛ ቱ ብለናል ሱ። ይሄ ደግሞ በአማርኛ ከ ምናምን ፕሪፖዚሽን ይሄ ነው በአማርኛ እነዚህ ናቸው። ኦኬ አፕ የዳቲቭ ነው። ቪር ፍሊገን አፕ አየሽ ስጋ አፕ አለን ዶቸን ፍሉግ ሄፈን ፍሉግ ሃፍ ፍሉግ ሃፈን ፍሉግ ሄፈን ደግሞ እንትን ነው ያ ኤርፖርት ማለት ነው። እኛ የምንነሳው ወይ የምንበረው ከሁሉም የጀርመኖች ከሁሉም ለማለት የጀርመን ኤርፖርቶች ነው። ያ ከእንደዚህ አይነት ነገሮች አውስጋንግ መነሻ ፖይንት ስንናገር አብን እንጠቀማለን። በጣም አሪፍ ነው። ፈጠን ፈጠን እያልኩ ነው፣ ምክንያቱም ብዙ ስለሆኑ እንትን እላቸዋለሁ። በኋላ ላይ ጥያቄ ካላችሁ ይነሳል። ያ እና እሱ ወሳኝ ነው። ይሄ ቪር ፍሊገን አብ አለ ዶቸን ፍሉግ ሄፈን። እዚህ ጋር አለ ለምን ሆነ፣ ዶቸን ለምን ሆነ? ዲክላና ሲሆን የሚባል ነገር አለ። እዚህ ጋር አለን ዶቸን የሆነበት የአድጀክቲቭ ዲክላና ሲሆን አለ። በእሱም በኋላ ላይ እንመጣበታለን ከፍ ስንል ማለት ነው እንጂ በጣም አይንፋ ነው። ለእኔ አይንፋ ነው፣ ግን ለእናንተ ለማስረዳት ትንሽ እንትን ይፈልጋል። መጀመሪያ እነዚህን ጥርት አድርገን ስንሄድ እንደርስበታለን ለማለት ነው። ኦኬ ሌላ ደግሞ ሌላ ጥቅሙ ምንድን ነው? አፕ ቢጊን ቢጊን ኢን ሱኩምት አንድ ነገር ሲጀመር ከዛሬ ጀምሮ ነው፣ ከሚቀጥለው ሳምንት ጀምሮ ነው ብላችሁ ስትጠቀሙ በጀርመንኛ አፕ ነው የምትጠቀሙት። አፕ ያ ለምሳሌ ሱም ባይሽፒል እዚህ ጋር አፕ ኔክስት አፕ ኔክስት ቮኸ ሀበ ኢሽ ኡርላውፕ ያ እዚህ ጋር እዩት። አፕ ኔክስተር ቮከ ሀበ ኢሽ ኡርላው ያ አፕ ኤርስ ቮከ እዚ ጋ ኔክስተር ሶሪ ኔክስተር የሆነው ዲ ቮከ ነው። አያች ይሄኛው ዲክላና ሲሆን አለው አፕ ኔክስተር ቮከ ዲ ቮከ ስለሆነ አብን ስለተጠቀምን በዳቲቭ ጊዜ ኔክስተር ይሆናል፣ ኔክስተር አይሆንም። አፕ ኔክስተር ቮከ ሀበ ኢሽ ኡርላው ደሳይስ አብ እዚ ጋ ከሚቀጥለው ሳምንት ጀምሮ ኡርላው እረፍት አለኝ። ያ ኡርላው የምንለው ምንድነው? ስራ ላይ ለምሳሌ ጀርመን ሀገር ፌስት ፈርትራግም ስታደረጉ የአንድ ዓመትም ስትፈራረሙ ምን አለ እስከማውቀው በሌጋል 25 ቀን በ25 ቀን ማለት 25 ቀን እስከ 28 ቀን በየዓመቱ አንዳንድ ቀን ሊጨምር ይችላል። 25 ቀን ኡርላውፕ አላችሁ፣ እረፍት አላችሁ። በፈለጋችሁ ሰዓት ፕላን አድርጋችሁ መጓዝ ትችላላችሁ። ከስራችሁ ውጭ ሌላ ሀገር መሄድ ትችላላችሁ። ስለዚህ ኡርላውፕ ሰው የሚለው ያንን ነው፣ ከስራ ውጭ ያለውን። ማሙሼ ሰላም አርፋጅ ላይክ እያደረክ ግባ። አብ ኔክስተር ቮከ ሀበሽ ኡርላውፕ ዴር ኡርላው ስለ ኡርላው አንድ ቪዲዮ እንሰራለን፣ ደግሞ ላይቭ ላይ ምን አይነት ቃላቶች እንደምንጠቀም። አብኔክስተ ቮከ ሀበሽ ኡርላው ዳስ ሃይስ አብኔክስተ ቮከ ኢን ሱኩምት ሱኩምት ላይ እንደሚናገረው ቢጊን ኢን ዴር ሱኩምት ስለ ወደፊት የአንድ ነገር የሚጀምርበት ስትሉ እንደዛ ትላላችሁ። አብ ኔክስተ ቮከ ሀበሽ ኡርላው ስለዚህ አፕ ከ የሚለውን ትርጉም ይሰጠናል ማለት ነው። በእንትን ጊዜ ሌላው በጣም ወሳኙ አን ባይ ዘ ወይ በቬክሴልም ስለምንመጣበት አሁን ለጊዜው ዳቲቭ ላይ ያለውን ጥቅም እኔ አን ባይ ሳይት አን ጋብን ሰዓት ቀን ጊዜ ስንጠቅስ ለምሳሌ ሱም ባይሽፒል ለምሳሌ ሄርስሪሽ መራዊ ሀብቴ ሰላም ብያለሁ። ሄርስሪሽ ሊኮመን ሌላ ማን አለ? ኦኬ እዚህ ጋር ሳይት አንጋበን ወይ ታግ ዳቱም ታገት ሳይት ያ ባይ ሳይት አንጋበን ሳይት አንጋበን ማለት ስለ ሰዓት ኢንፎርሜሽን አንጋበን ማለት ኢንፎርሜሽን ነው። እዚህ ጋር
Das heißt, Tag, Datum, Tageszeit, in der Syntax. Lemsale, am Wochenende. Ende haben wir keine Zeit. Ja, am Wochenende haben wir keine Zeit. Sicher, Annetsch. Anna, an plus Mann. Ja, am Wochenende. Cool gesehen, Dativ, Zeitangabe. Am Wochenende und Lemon no. Wochenende, nun, so schönes Wochenende, tralala, schönes, ich wünsche Ihnen ein schönes Wochenende, ja? Oder einfach kann man auch schönes Wochenende sagen, ja? Wochenende, Nominativ, Mitte an plus dem, Gönni wird amarif. An plus dem, gen Wochenende, ja, das Wochenende, Robert, das Wochenende, gen an dem, noch, an dem Wochenende. Kreiminaudlei, in Jasa ja, am Wochenende haben wir keine Zeit. Selezi, am bedeutet, am, an plus dem. Selezi, am Setteilung der Sahne. An plus dem. Selezi, mein Taragalatur. Eh, weg, das auch weg, so am bleibt, ja. Am bedeutet an plus dem. Selezi, an dem Wochenende haben wir keine Zeit. Das Wochenende, dem Jonah. Ja, an dem Wochenende, Dativ, ja. Das Wochenende, nicht er. Ja, tegekel. Beti Internautschat, Arenautschat, Wochenende Sound. Normally das Wochenende. Wochenende. Ende meint, jetzt haben wir mit Arenautschat, ne? Wochenende. Ja? Am Wochenende haben wir keine Zeit. Okay. Selezi, Zeit, ein Tag, sind da kurz in der Zeit. Lemsale, an plus dem Brenner, am Malet, an plus. Nein, sorry. An plus dem, oder? No. Okay. Es wie, Senior letzten, Senior let. Senior letzten, eine Minute, komm. Im Montag, alle, mit einer Minute. Ja, tegekel ቤቲ አሁን ተስተካክሏል። ሰኞ ዕለት ስትሉ ነው የምትሉት? ሰኞ ዕለት አም ሞንታግ። ያ አም ሞንታግ አያችሁ፣ ሰኞ ዕለት አም ሞንታግ። ያ ለምሳሌ ብሪፍ ላይ ቀጠሮ ላይ ስታዩ አም ሞንታግ፣ ሰኞ ዕለት አም ሞንግ። አንዴም ለምንድን ነው? ሞንታግ ምንድን ነው? ዴር ነው። ያ ስለዚህ አንዴም ሞንታግ በዶይተት አም ሞንታግ። ያ ሌላ ምንም ምስጢር የለውም። ጎበዞች፣ በጣም አሪፍ ነው። ምን ሌላ ምንም ምስጢር የለውም። በቃ አም ማለት አም ሞንታግ ስትሉ አንዴ ሞንታግ ማለት ነው። ዴር ሞንታግ ስለሆነ ማለት ነው። ባይዘው የሳምንቱ ቀናቶች፣ ወሮች፣ እንትኖች በሙሉ አርቲክላቸው ዴር ነው። ስለ ዴር ዲዳዝ አሁንም ጥርጥር ካላችሁ ዴር ዲዳዝ ሁለት ቪዲዮ ሰርቻለሁ። ገብታችሁ በደንብ አድርጋችሁ አበጥራችሁ መማር ነው። ያ ሰው አም ሞንታግ፣ አም ሞንታግ እንደዚህ ማለት ትችላላችሁ። ለምሳሌ ሌላ ደግሞ አንድ ባይሽፒል አም ፎር ሚታግ። አም ፎር ሚታግ ማለት ከረፋድ ላይ ሁሌ አም ፎር ሚታግ በድሮይተ ዳስ ሃይስ ፎር ስዌልፍ ያ ስዊሽን ሴም ቢ ስዌልፍ ኢስ ፎር ሚታግ ያ ያ አም ፎር ሚታግ ሱም ባይሽፒል አም ፎር ሚታግ ማለት ይችላችሁ። አም ናክ ሚታግ ማለት ይችላችሁ። ናክ ስዋይ ኦ ሱም ባይሽፒል ከሁለት ሰዓት በኋላ አም ናክሚታክ ዞ ካን ማን አውስ ዛን። ስለዚህ አንዴም ለምን ቫይል ዴር ፎር ሚታክ አም ፎር ሚታክ ገና እንደዚህ እያረጋችሁ እንትን ማለት ትችላላችሁ። ሌላ ለቀን ራሱ በእንትን ለት ለምሳሌ ዛ የዛሬውን ቀን እስቲ በምሳሌ አስረዱኝ። ዛሬ ሴፕቴምበር ስንት ነው? ሆይተ ኢስት
15 Cent, 6 Cent oder 5 Cent. Das ist Jesarion Karl, 5 Cent, ja? Ja, Donnerstag, 5 Cent, okay. Das ist Jesarion Karl. Jesarion Karl, das ist die Asker. Anna, Anna, Baba, wo nun lass ich ja zu weise, wo ich. Das ist Jesarion Karl. Genau, በጣም ቤቲ ማሂም በጣም አሪፍ ነው። ቤቲ ማሂም ያ እስቲ ግን አሁን ለሁላችሁም ትንሽ አንዳንድ ሰው ሲያነብ ችግር አለበት። ቀን እንየው እስቲ። አም የዛሬውን ቀን አም እንደዚህ ነጥብ ማስቀመጥ አለባችሁ። ነጥብ እንዳትረሱ። ነጥብ ዓመተ ምሕረት ያ። ስለዚህ በስልክም ስታወሩ በጀርመንኛ በጽሁፍም ስታነቡት ዳስ ማሜም አሪፍ ነው። አም የዛሬውን ቀን በዛ ነው። አም ፉም ሴንተ እቺ ተ ኦርዲናል ሳሉንግ። ኦርዲናል ሳሉንግ ማለት ኤርስተ፣ ስዋይተ፣ ድሪተ፣ ፊርተ፣ ፉምተ፣ ዜክስተ፣ ዚብተ፣ አክተ ኦርዲናል ሳለን ይባላሉ። እነዚህ ኦርዲናል ሳሉንግ ማለት የደረጃ እንትኖች። ስለዚህ አንደኛ፣ ሁለተኛ፣ በ15ኛ፣ በ25 በ15/09/2020 ዓመተ ምህረት ብለን ነው በአማርኛ የምናነበው። አም እለቱን ነው እዚህ ጋር። አም ፉም ሴንተ፣ አም ፉም ሴንተ ኖይንተ ስዋይታውዘንድ ስፋንስሽ ያ ኢሽ ቪደር ሆር ኖክ አይንማል። አም ፉም ሴንተ ኖይንተ ስዋይታውዘንድ ስፋንስሽ ዞ ሊስት ማን ዳስ ያ ዞ ሊስት ማን ዳስ ሶ አም ፉም ሴንተ ኖይንተ ስዋይታውዘንድ ስፋንስሽ ኢሽ ሪሽትሽ ማስሬ ጥሩ ማሜን አሪፍ ነው። አያችሁ ስታነቡት እንደዛ ዞ ቪል አውስክሽ ፖሁን አም ፉም ሴንተ ኖይንተ ስፋይ ታውዘንድ ስፋንሲሽ። ሶ የአንድ ደግሞ ይሄ ነው። በቬክሴድ ፕሮፖዚሲዮን ደግሞ አለው። ለምሳሌ አንስ ሜየር ምናምን እንመጣበታለን። ቬክሴድ ፕሮፖዚሲዮን ላይ ከነገ ላይ የምናየው ይሆናል። የነገውም ትምህርት ባይ ዘ ወይ ማይቀርበት በጣም ወሳኝ ትምህርት ነው። በተለይ ሁለት ዳቲቭና አኩዛቲቭ ላይ አንድ አይነት ነገሮች እንትን ስለሚሉ ቮሂን ቮ እያለን እንመልሳለን። ያ እሱን እንዳትቀሩበት። ሶ አውስ አውስ ደግሞ ታውቁታላችሁ በብዛት አውስ ባይ ዲፎልት ልታውቁ ትችላላችሁ። ግን ዳስስ ኢመር ዳቲቭ አውስ በቃ ሁልጊዜ አውስ ኢመር ዳቲቭ ዙም ባይሽፒል የአንድ ምንድን ነው የሚያሳየው? በቬጉንግ አውስ ራውም ሄርኩምት። ለምሳሌ ከአንድ ሀገር ከአንድ ቦታ ስትመጡ ከዚህ ነው የመጣሁት ስትሉ አብን አትጠቀሙም። አብ ነግሬያችኋለሁ፣ ሌላ ትርጉም አላት። ቅድም የተማራት አብ አውስ ግን ሄርኩምት ኦዳ ሱም ባይሽፒል አይን ኦርት የሆነ ቦታ ወይም ከሀገር ስትቀሳቀሱ አውስን የምትጠቀሙ ቦይ ቬጉንግ አውስ ራውም ኦዳ ሄርኩምት ሱም ባይሽፒል ዚ ኮምት ገራደ አሁን ማለት ነው። ገራደ ዚ ኮምት ገራደ አውስ ደር ሹለ ያ አያችሁ እዚህ ጋር አውስ ዴር አውስ ስለሆነ ዴር ሹለ ሆነ። ዲ ሹለ ሽቫይስ ያ የደ ቫይስ ዳስ ዲ ሹለ ነው። ነገር ግን ዚ ኮምት ገራደ አውስ ዴር ሹለ ከትምህርት ቤት ነው የወጣችሁ። አሁን ከትምህርት ቤት ነው የወጣችሁ። አውስ እዚህ ጋር አያችሁት ከትምህርት ቤት ዲ ሹለ አንልም። ዳስ ኢስ ፋልሽ ያ ስትፈተኑ ፈተና ላይ ለምን አውስ ካለ ኢስ ኢመር ዳቲቭ ያ ማንሙስ ዳራ እንደን ከቃልዞ ዚ ኮምት ገራደ አውስ ዴር ሹለ ሲባል ዲ ሹለ ሽ ቫይስ አበ ኢን ዳቲቭ ዲ ፈኤንደዚሽ ሱ ዴር እንዳን ዚ ኮምት ገራደ አውስ ዴር ሹለ ኢስ ሬሽትሽ ያ እንደዚህ እንትን ማለት ትችላላችሁ። እስቲ ከቤት ውስጥ ነው የወጣሁት በሉ። የሆነ ዳስ ሃውስ ያ ሶ ኢሽ ኮመ እስቲ ፍጠሩ በራሳችሁ ኢሽ ኮመ ዝም ብዬ እኔ ማሳያችሁን ኤግዛምፕል አይደለም፣ እኛም መፍጠር አለብን። ሶ ኢሽ ኮመ ከቤቱ ውስጥ ነው የምናውቀው ቤት ነው። ያ ዳስ ሃውስ ብያቸዋለሁ። ዳስ ሃውስ በዳቲቭ ጊዜ ምን ይሆናል? በዳቲቭ ጊዜ ምን ይሆናል? እዚህ ጋር ኢሽ ኮመ አውስ ዴም አውስ ገኒ አውስ ኑረምበርግ ያ ሽቫይስ። እሱም ትክክል ነው። ባይ ዘ ዌይ ኢሽ ኮመ አውስ ኢትዮጵያን ያ ኢሽ ኮመ አውስ ኢትዮጵያ እንዳትሉ ብያለሁ። ኢሽ ኮመ አውስ ኢትዮጵያን ኢትዮጵያ እንግሊዘኛ ነው። አውፍ ዶች ኢስ ኢትዮጵያን ያ
ይህን ባለፈው ላልነበራችሁ ኢሽ ኮመ አውስ ኢትዮጵያን ሀገራችን እንደዚህ ነው የምንጻፈው። ኢትዮጵያን ያ ኢሽ ኮመ አውስ ኢትዮጵያን ንሽት ኢሽ ኮመ አውስ ኢትዮጵያ ዳስ ኢስ ኤንግሊሽ። እንጀራ ብሽቴት አውስ ቴፍ ገናው ዳስ ኢስ ሪሽትሽ ሶ ዚ ኮምት ግራደ አውስ ደ ሹለ ያ ኢሽ ኮመ አውስ አውስ ዴም ሃውስ ኢሽ ኮመ አውስ ዴም ሃውስ የሚሆነው አያችሁ፣ እዚህ ጋ ዴም ሃውስ ይሆናል። ለምን ዳስ ሃውስ ፈረንደዚህ ሱ ዴም ሃውስ ያ ኢም ዳቲቭ ኢሽ ኮመ አውስ ዴም ሃውስ። በጣም አሪፍ፣ በጣም አሪፍ ላይ ነው ያላችሁት። ኦኬ፣ ሌላው ሌላም አውስ ሌላም ትርጉም አለው። እዛ ዲቴል ላይ እንትናና አናረግም፣ ምክንያቱም አንዳንዶቹ ትንሽ ለምሳሌ የግሩንድ ነው ግሩንድ ፊውል አይነ በሃንድሉንግ ለምሳሌ አውስ ዲዘም ግሩንድ በዚህ ምክንያት ምናምን የምንጠቀምባቸዋሉ፣ ግን ትንሽ ከፍ ላለው ፖዚሽን ላይ ይሻላል ብዬ ነው። የአውስ አንዱ ይሄ እንትን ነው አውስ ዴር ሹለ ያ። ስለዚህ አውስ ኢስ ኢመር ዳቲቭ ስትጠቀሙ የአንድን በቬጉንግ አውስ ከአንድ ቦታ ስትወጡና እንቅስቃሴያችሁን ሄርኩምት የሀገራችሁን ወይም የመጣችሁበት ሁኔታ ሽኮመ አውስ ፍራንክራይሽ ሽኮመ አውስ ኑረምበርግ ሽኮመ አውስ ክልን ሽኮመ አውስ ባይ ዘ ወይ ይችኛው ለማንበብ ብዙ ሰው እንትን ትላለች። እኔ ራሴ ታስቸግረኛለች። ያ በደንብ ስላቸለች ክል ሽኮመ አውስ ክል ባይ ዘ ወይ እንደዚህ መጻፍ ይቻላል። ያ እንደዚህ መጻፍ ባይ ዘ ወይ ኮለን የነበራቸው ነ ስፓይማልዳ ሁለት ጊዜ ይጃል። በጣም የምወደው ኮለን አይን ሹንሽታት ኮለን ያ ከኮሎን ሰው ያለ አይመስለኝም። በብዛት ስቱትጋርት ሩምበርግ ምናምን ነው በርሊን ነው። ኦኬ ክል እዚህ ጋር ያያችሁት ኦሚት ኦምላውት ካልማናው ዞሌዘን ያ ካልማናው ዞሌዘን ክል ሲያስቸግራችሁ በዚህ ሳራ ክል ኮምስቱ ወሄር ኮምስቱ ኮምስቱ አው አውስ ኮልን ያ ሂ ክል ያ እስስ አምቢሲን ሽቬር ሪሽቲሽ አውስ ስፕሬሽን aber kann man auch mit O und E versuchen, einfach richtig zu auszusprechen. Ja, Köln. Ja, Köln. So, Köln. Genau. Okay. Lelas. Lela, bei. Betam. Wessein Präposition. Bei ist Dativ. Dei. Ort in der Nähe. Person. Lemsali. Bota. So. Gaston. Ja. እኔ ሪታ ጋ ነኝ፣ እኔ አስቱ ጋ ነኝ፣ እኔ ሮባ ጋ ነኝ፣ እኔ ቤዚ ጋ ነኝ፣ እኔ አስቱ ቢት ስታይል ለምሳሌ እኔ ጸጋ ጋ ነኝ፣ ሳራ ጋ ነኝ ስትሉ ኢሽቢን ባይም ኦረ ባይ እያላችሁ እንትን ማለት ትችላላችሁ። ለምሳሌ ሐኪም ጋር ስትሆኑ ለምሳሌ ያ አርባይት ፕላስ ሊሆን ይችላል፣ ፐርዞን ሊሆን ይችላል። ያ ለምሳሌ ሐኪም ጋ ነኝ በሉ እስቲ እስቲ ሐኪም ጋ ነኝ፣ ያ ሐኪም ጋ ነው ያለው ተሳይስ ባይ ስጠቀሙ ልግ ባይ አርት ቤቲ የሚያስተካክላት ፍጠኑ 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 ፍጠኑ። ቤቲ ሞክራለች። እስቲ ኢሽ ቢን ገራደ አሁን አሁን ስደውላችሁ ቦቢስቱ ኢሽ ቢን ብሪክቲ ከሰን ኦኬ ኢሽ ቢን ባይ ማርት ኢሽ ቢን ባይ ማርት እህ ሌሎቻችሁ ያ ባይም በዶይተት ባይም በዶይተት ያ ባይ ፕሉስ ደም አያችሁ እዚህ ጋር ባይ ፕሉስ ደም ማሚላታ ኢሽ ቢን አውስ ክልን ያ ፍሮይት ሚሽ ያ ዊ ሃቭን ሾን አይን ጋስት ያ አይን ታይልነመር አውስ ክልን ያ ሹን ዳስ ዳቪስት ያ ስለዚህ ጋንዝ ዶችላንድ አሉን ማለት ነው። ኢሽ ሃበ አይነን ተርሚን ባይም አርትስ ያ ባሩም ዴር አርትስ ኢስት ባይም አርትስ ደስ ፌ ገና ያቺ ባይ ዴም ኢስ ዴር ስለሆነ ኢሽ ቢን ገራደ ባይም አርትስ ደውዬላችሁ የት ነው ሲል ሐኪም ቤት ናችሁ ለምሳሌ ያ ባይ ዴም አርትስ ራሂማ ትክክል ነው፣ ግን ባይም እዚህ ጋር ልክ ነው ሱር ሱም እንዳለው ባይም ኢስ ባይ ፕሉስ ዴም ባይም እንደዚህ ማለት ነው። ኢሽ ቢን ገራደ ባይም አርትስ ያ ኢሽ ቢን ገራደ ባይም አርቲስት ማለት ትችላለች። ይሄ በጣም አሪፍ ነው። ኢሽ ቢን ገራደ ባይም አርቲስት ይሄ አንዱ እንትን ነው።
ለምሳሌ ሌላ ደግሞ አርባይት ፕላስ ሊሆን ይችላል። ዚ አርባይተት ዚ አርባይተት ባይ አይነም ፌርላክ ያ ዋስ ቢሮደት ፌርላክ ሶ ዚ አርባይተት ባይ አይነም ዴር ፌርላክ ፌርላክ ምንድን ነው? እዚህ ጋር ዴር አያችሁ፣ እዚህ ጋር ዴር ፌርላክ፣ ዴር ፌርላክ ፐብሊሽንግ ካምፓኒ ማለት የህትመት ካምፓኒ ማለት ፌርላክ። ያ ዴር ፌርላክ ፐብሊሽንግ ሺ ወርክስ ባይ ፐብሊሽንግ ኤጀንሲ ኦር ፐብሊሽንግ ኢንስቲቱሽን። ያ የማተሚያ ድርጅት ነው የምትሰራው። ሶ ባይ አይነም አያችሁ፣ ዴር ስለሆነ ባይ ማስኩሊን አይነም እንደተማረ ያ ምን ይላል? አይን የነበረው አይን ፈርላክ ዳስስ ኢን ኖሚናቲቭ አበ ኢን ዳቲቭ ኢን ዲዘም ፋል ዳስ ፈር እንደዚ ሱ አይነም ንሽት አይን ደስ ቬገን ስ ባይ አይነም ፈርላክ ያ ያ አዎ፣ እዚህ ጋር ባይ ባይ ዴም ከሆነ ባይ ዴም ባይም ፈርላክ ይባላል። ግን ባይ አይነም ይሄ ደግሞ ምንድን ነው? ማሜ ማን ነው ስሙ? ያ ማሚ ማሚ ላታም ልክ ነው። ባይም ፈርላክ ዳስስ ሹም አበ ዳሲስ ባይ አይነም አይነም ስናደርግ እንደዛ ነው። ያ ሶ ባይ ዘ ወይ ባይም ባይ ፕላስ ዴም ነው ብለናል። እንደዚህ ባይም አያች ባይም ባይ ፕሉስ ዴም ነው አይደለ? ነገር ግን ባይ ዴር ባይ ዴር ፕሉስ ዴር ስለሆነ ምንም እንትና ባየር ምንም የለም። ያ ስኪፕት ካይነ ስኪፕት ካይነ ያ ዳንክሽን ሳራ ያማታ እሽቢን ዛራ አውስ ላንድ ክራይስ ቦደን ዜ ዱ ማክስ ዜ ጉድ ፊለን ዳንክ ሳራ ያ ሹም ዳስ ዳቪስ ዳስ ፎይት ምሽ ዜ ያ እሽ ፎይ ምሽ አፍ ፊለ ብዙከ ያ ወደ ታይም ነው ዚ አርባይተት ባይ አይነም ፈርላክ ሶ ዳስ ኢስ እንደዚህ ማለት እንችላለን። ባይ ስንል አርባይትስ ፕላስ ያ ኦርት ኢን ደ ኔ ፐርዞን እንትን ማድረግ እንችላለን ማለት ነው። ሶ ቀጣዩስ አምስተኛው ኢን ውስጥ ማለት ነው አይደለ? ውስጥ ማለት ነው በጣም በጣም ወሳኝ ነው። ባይ ሳይት አንጋብን ቮከ ሞናት ያረ ሳይት ምን ማለት ነው? ባይዘው ያረ ሳይት እሱም ባይሽፍል በጣም የተለመደው ያረስ ሳይት ቪዲዮ ሰርቻለሁ ከዚህ በፊት ሌክሲዮን አይንስ ፒሴን ያሽክላው ያረስ ሳይት እዚህ ጋር ምን ማለት ነው? ያረስ ሳይት እስቲ በአማርኛ በፍጥነት የሚመልስ ሽኔል ያረት ሳይት ቫስ በዶት ያረት ሳይት ኦፍ አምሃሪሽ ወቅቶች ማለት ነው። ኤግዛክትሊ ወቅት ማለት ነው። ላይክ ለምሳሌ ዞመ ፍሩሊንግ ያ ባሳብ ቢ ነው ዞመር ቪንተር ወቅቶች ኤግዛክትሊ ያረት ሳይት። ለምሳሌ ሰመር ላይ እንላለን። ሰመር ላይ እንደዚህ ውሎ አረጋለሁ፣ ቪንተር ላይ እንደዚህ ሄዳለሁ። ካላንደር ሳይሆን ወቅት አራት አለ ቢ ሃብን ፊር ኢን ዶችላንድ ሱም ባይሽፒል ያ ዞመር ሄርብስት ቪንተር ያ ኡንድ ፍሩሊንግ ያ እነሱ ወቅቶች ተምረናል። ኤግዛክትሊ ያረ ሳይት ለምሳሌ አንድ ባይሽፒል ልስጣችሁ። ቪር ፋረን ኢም ዞመር ኢን ዞመር ናክ ፍራንክራይሽ ዝም ባይሽፒል ናክ ፍራንክራይሽ ማለት ያው ታውቃታለህ፣ ፈረንሳይ ነች። ፈረንሳይ በጀርመንኛ ፍራንክራይሽ። ስለ ሀገራት ተምረናል ባለፈው። ለአዲስ ዓመት ዋዜማ ያመለጣችሁ ሰዎች ገብታችሁ ተማሩ። ቪር ፋረን ኢን ዞመር። ስለዚህ ኢም የሆነው ምንድን ማለት ነው? ያ ኢም በዶይተት ኢም ፕሉስ ዴም አለስክላ ኢን በዶይተት ኢን ፕሉስ ዴም። ስለዚህ ከዛሬ ጀምሮ ግራ መጋባት የለም። ኢን ፕሉስ ዴም ዳቲቭ ነው የሚወስደው። እዩት ያ ኢን ዞመር ቪር ዲ ሳይት ኡምገሽቴልት ሳይት ኡምሽቴሉንግ ይባላል። ሰዓት ሲቀየር ሳይት ኡምሽቴሉንግ ያ ሚኑስ ኦረ ፕሉስ አይንስ ኦክቶበር እና እንትን ላይ ደግሞ አሁን ኦክቶበር ላይ ይቀየራል። ለምሳሌ ያ እንደዛ ማለት ነው። ቶሎ ይመሻል ማለት ነው ያ
gern nicht kekelesch. Im bedeutet in plus was? Dem. In dem. So, im. Wir fahren im Sommer. Das heißt in dem Sommer. Sommer mit der Sommer. Der Sommer. Bei der Dativ gesehen mit dem. Dem Jonan. Dem Selamion. In plus dem, da muss man nochmal im. Das heißt, bei Kalalu. In der Sommer, la jetzt. Der Sommer, bei der Dativ, dem Jonan. Dem plus in dem, im Jonan. Wir fahren im Sommer nach Frankreich. Begale, oder Franzai nicht alle. Begale. Ja? Spaß, die machen Spaß. Ja, Urlaub. So, wir fahren im Sommer nach Frankreich. Okay. Wo bist du, Sittenberg? Wo bist du, Lemsari? Wo bist du denn? Wo bist du denn? Wo bist du, Sittenberg? Wo bist du denn? ሰው ደወለላችሁ። ፍጥነት ፍጥነት እየዘገያችሁ ነው። ሮባ ዛሬ ኮኔክሽን አሪፍ ነው ማለት ነው። ትላንትና ያ ቡስ ምንድን ነው አርቲክሉ? ደር እሽፒን ማሂ ገና በጣም አሪፍ። ስለዚህ ዳቲቭ ተጠቅማችኋል። ኢሽ ቢን ኢን ዴር ቡስ ኢን ዴም ቡስ ውስጥ ነው ያለው። ኢን ዴም ቡስ ኢስ ኢን ቡስ ኢሽ ቢን ኢን ቡስ ኢሽ ቢን ገራደ ኢን ቡስ ያ በጣም አሪፍ። ኦኬ ስለዚህ ጥሩ ናችሁ። ኢን የእንትነች አስቸ ዲቴል የምንመጣባቸው ናት፣ ግን አሁን ለጊዜው እንትንላለን። ኦኬ ኑመር ዜክስ ኢስ ሚት ያ ያ አያችሁት? ሚት ሚት በአማርኛ ምን ማለት ነው? ሚት ከዊዝ ማለት ነው። በእንግሊዝኛ ከጋር ዳስ ኢመ ዳቲቭ ኢመ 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 ዳቲቭ ካይነ አውስናመ ያ እስኪ ካይነ አውስናመ ሚት ከምናምን ጋር ዊዝ ማለት ነው። ከእንትን ጋር ያ ሶ ቪ ሞዳል አንጋብን ቪ ቪ ማን ቱም ባሽፒል ያ ዚ ኤሰን ቱም ባሽፒል ኤር ኢስት ለምሳሌ ኤር ኢስት ሚት großen der Appetit Appetit ja በኃይለኛ ሞራል ነው እየበላ ያለው ሰውየው በአሪፍ እንትን ያለው er ist mit großem Appetit der Appetit groß großen dative ስለሆነ ያ mit großem Appetit mit ist immer dative Nummer 7 ቁጥር 7 ደግሞ ና Nach ist auch Dativ, ja. Bei Richtungsangaben, Akta Chale, Lemsali, es su, wurde, Talian jeder, Verusti. Wem? Wurde Talian jeder, Verusti. Er, Richtung, er. By the way, nachem, wodema, wodema, lefno, nachem, na, su, li, junot, allacho. አገር ምናም ስትሉ ሱ ፍራንክራይሽ አትሉ፣ ናክ ነው የምትጠቀሙ። አገር ስትቀይሩ ያ ወደ ፈረንሳይ ነው ወደ ጀርመን ነው የሚሄዱ ስትሉ ሱ ነው አትጠቀሙ፣ ናክ ያ። ስለዚህ ኤር ወደ ጣሊያን እየበረረ ነው ብላችሁ ስ ሞክሩ ሞክሩ ሴንቴንስ Warum ist es nicht so? Er ist mit großem Appetit. Ja, ጥሩ ጥያቄ ነው። የሮባ ጥያቄ ልመልስ፣ እስከዛ እንትን በሉ እስኪ። እዚህ ጋ አሁንም ግሮስ ማለት ነው ትልቅ ማለት ነው። ከትልቅ አፕቲት ጋር እየበላን ወይም ብዙ አፕቲት አለ ነው የምንለው በጀርመንኛ። ግሮሰን ያለው ነው ይሄ በአኪዛቲቭ ነው የሚይዘው። ያ አይነን ግሮሰን ስንል ገኒ በጣም አሪፍ። ስለዚህ እዚህ ጋ ዳቲቭ ስለሆነ ሚት ግሮሰን ማለት አትችልም። ያ ፕሉራልም ስላደረ ዴር አፕቲት አፕቲት አንድ ነው፣ አፕቲት ሲንጉላር ነው። ጉትን አፕቲት ስንል ለምሳሌ ዴር አፕቲት እንትን ማለት ነው የምግብ ፍላጎት ነው። ጉትን አፕቲት ነው የምንለው መልካም ምግብ።
ist mit ስትጠቀም ሚት ዳቲቭ ስለሆነ ኢመር ዳቲቭ ስለሆነ ግሮሰን ካልክ ስፋንሽ ግሮሰን ይሆናል። እንትን ላይ ይመጣል ሚት ማይነም ነው የምትለው። ለምሳሌ ያ እሽ ሄልፈ ማይነም ብሩደር ነው የምትለው እንጂ ማይነን ብሩደር አትልም። ያ ሮባ ማይነም ነው የምትለው። ስለዚህ ዳቲቭ ላይ ኤም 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 አይነም ዴም ምንምንም ያሉባቸው በሙሉ ብያለሁ ባለፈው። እንትን ነው የሚሆነው። ኦኬ ሮባ የመለስኩ ይመስለኛል። ኤርፍሊክት ገኒ አሪፍ ነው። ፌርት ናይን ያ አባ ፌርት ኤርፌርት ና ለእንትን ለቡስ ለትሬን ነው ኤርፌርት የምንለው። ኦኬ ኤርፍሊክት ለምሳሌ ይበራል ያልኳችሁ ኤርፍሊክት ኤርፍሊክት ና እሱ አንጠቀም ብያቸዋለሁ ሀገር ስንጠቀም። ሶ ኤርፍሊክት ና ኢታሊየን ኤርፍሊክት ናክ ኢታሊያን ኤርፍሊክት ናክ ኢታሊያን ወደ ጣሊያን ነው የሚበራው። ስለዚህ ናክ ስንጠቀም እሽፍሊገ ናክ ኢታሊያን ዳስኬታው እሽፍሊገ ናክ ኢታሊያን። ያ ሶ ኑመር አክት ኢስ ዛይት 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 ደግሞ በአማርኛ ከጀምሮ የምንለው ነው። እንግዲህ በተቻለ መጠን አማርኛም ግራመር ያው አልረሳውም። ከጀምሮ ምን ለማሳየት ነው? ዛይት ቤጊን ኢን ዴር ፈርጋንገን ሃይት በፊት የተጀመረ ነገር የሚያስታውስ በፊት የሚያስታውስ ያ። ኦኬ እኔ ጀርመን የምኖረው ከአንድ ዓመት ጀምሮ ነው፣ ከአንድ ዓመት በፊት ጀምሮ ነው ብላችሁ እስኪ ለመጻፍ ሞክሩ። አንድ ሴንቴንስ ለመስራት እስቲ አሁን ስትጠቀሙ አንድ ዓመት ነው ያልኳችሁ፣ ሌላ እንዳትቀላቀሉ። በትክክል በትክክል መልሱ። እስቲ ወሃም እስቲ ማለት ሮባ ጻፍ። እስቲ ሌሎቻችሁስ አረ ቶሎ በሉ እንዴ! ሮባ ብቻ ነው የሚጽፈው። ሽኔል ሽኔል ዛይት ማለት ያው ዛይት ስትሉ ነግራችኋለሁ ከጀምሮ እንደማለት ነው። ያ ከአንድ ዓመት ጀምሮ እኖራሉ። ሶ ኢሽ ሌበ ኦደር ኢሽ ቮነ ዛይት አይነም ያ ኢን ዶችላንድ ያ ያ ይሄ በቃ አሪፍ ነው። አሁን ስለ ቢላንግ ቮንሱ ቢላንግ ቮንዝ ኢን ዶችላንድ ኦር ቢላንግ ሌብሱ ኢን ዶችላንድ ያ ዛይት ቫን ቢስቱ ሂር ኢን ዶችላንድ ሱም ባሽ ያ ዛይት ቫን ከመቼ ጀምሮ ዛይት ቫን መጠየቅ ስላላችሁ ዛይት ቫን ከመቼ ጀምሮ ስትሉ ሶ እሽ ሌበ አይ ሊቭ ኦር እሽ ቮነ እሽ ሌበ ኦር እሽ ቮነ ዛይት አይነም ያ ቪዞ ዳስ ያር ዳስ ያር ነው ያ በዳስ ያር ነው ምን ወደ ምን ይቀየራል? አይን የነበረው ወደ አይን ያር የነበረው አይነም ይቀየራል። ቫይል እዚህ ጋር ዛይት ስላለ ኦኬ። ስለዚህ ኢሽ ቮነ ዛይት አይን ያር ኢን ዶችላንድ ኢስ ፋልሽ ዛይት አይነም ኢስ ኢመር ሪሽትሽ ያ ዛይት አይነም ኢስ ሪሽትሽ። ስለዚህ እንደዚህ ነው የምታደርጉት። ኢሽ ያ ኢሽ ቢን ሂር ለምሳሌ ኢሽ ቢን ሂር ማለት ይችላል። ኢሽ ቢን ብቻ ሳይሆን ኢሽ ቢን ሂር አይን ክላይ ሞመንት ኦኬ ሶ
Genau, eben Eichenau. Ja, mein neuer Bau Mahfouza. Ah, okay, Roba, schreib das in die Kommentare. Ja, genau. Tschüss, ja, großen, ja, okay, ausführlich, kannst du ausführlich das schreiben. Das ist kein Thema, ja? Kein Thema. Tschüss, by the way, Facebook-Lame, Roba, tschüss, ብዙ ማካበድ ልጅ አይደለሁም። ዳኒ አባይ ብላችሁ እኮ ወይ ፎሎ አርጉ። ሰው ከሞላ ዳኒ አባይ ብላችሁ እዛ ላይ በሜሴጅ አንዳንድ ቴክስቶች መጻፍ ትችላላችሁ። ኦኬ ሮባ፣ ስለ ብዙ እንትን አትበል፣ ኮሜንት ላይ መጻፍ ትችላለህ። ነገር ግን ገነት ብቻ ነው፣ ትናንትና ገኒ ብቻ ነች ኮሜንት ላይ የቤት ስራ የሰራችሁ፣ ዛሬም ይሰጣል። ዘይድ ሌላ ኦኬ፣ ችግር የለውም ብታረፍ ችግር የለውም። ኦኬ እሽ ሌበ ዛይት አይኔም ያር ኢንዶችላንድ ጸጋ ወርቀነት ዜርጉድ እሽ ሌበ ዛይት አይነም ያ ዳስ ስለሆነ አይነም ነው የሚሆነው። ችግር የለውም ሮባ ጻፍ። ሌላ ኦኬ ሳይት አይነም ያ ኢን ኤሰን ያ ነው። ኤሰን ያው ካፒታል ነው የምትሆነው። ኤ እንደዛ ይሆናል ማለት ነው። ስለዚህ ጥሩ ኑመር ኖይን ያ ለምሳሌ ኑመር ኖይን ኢስ ፎን ያ ፎን ለምሳሌ አውስጋንስ ፖንክ ነው። ለምሳሌ ይሄም ከ ኤግዛምፕል ልስጣችሁ። ኤርኮምት ኢማ ሚድ ሌላ አማራጭ አለ በጀርመንኛ ከ ለመጠቀም ፎን ቢሮ ዳስ ቢሮ ነው። ዳስ ቢሮ ነው። ዳስ ቢሮ ነው። ግን ኤርኮምት ኢማ ሚደ ፎን ቢሮ ፎን ደም ቢሮ እዚህ ጋር ፎን በዶይተት ፎን ፕሉስ ደም ያ ፎን ፕሉስ ደም እዚህ ጋር አያችኋት። እቺ ፎን ፕሉስ ደም ዳስ ቢሮ የነበረው በዳቲቭ ጊዜ ደም ቢሮ ይሆናል። ደም ቢሮ ማለት ፎን ፕሉስ ደም ቢሮ ያ ኤርኮም ሁል ጊዜ ከቢሮ ደክሞት ነው የሚወጣው። ሁሌ ኤርኮምት ኢማ ሚደ ፎን ቢሮ ያ የኮምፒውተር ሚደ ፎን ቢሮ። ስለዚህ ፎን ራሱ አንድ እንትን ነው። ሌላ ኑመር ሴን ፎር ይሄን ራሱ ቬክስል ፕሮፖዚሲዮን ነው፣ ግን እናየዋለን። ፎር ከአንድ ነገር በፊት ማለት ነው፣ ከአንድ ነገር በፊት ዙም ባይስፒል ፎ አርባይት ጌሄ ኢሽ ጆግን። አሁን ምንድን ነው የሚለው እዚህ ጋ ይታያል ይመስለኛል። ፎር ዴር አርባይት ያ እዚህ ጋ ፎር ማለት አንድ ነገር በፊት ማለት ነው። ፎር ማለት በፊት ነው። ፎር አርባይት ዲ አርባይት ዲ አርባይት ነው ብለናል። ስራ የስራ ፆታ በጀርመንኛ ሴት ነች። ዲ አርባይት ያ ፎር አርባይት ጌሽ ጆግን ሶሪ ጆግን ማለት ያው ዱብ ዱብ ማለት ነው። ምን ይሆናል እዚህ ጋር እስቲ ምን ይሆናል እዚህ ጋር በዳቲቭ ጊዜ ፎርን ስንጠቀም ምንድን ነው የሚሆነው? እሺ ሮባ ጽፏል። ቤቲ ዴም ብላለች። ፎር ገና በላይነሽ ታዬ ኦኬ፣ ሰላም ብያለሁ። አዳዲስ ስሞች አለው ግን በደንብ ስላልተዋወቅን ይቅርታ። እንኳን ደህና አመጣችሁ። ያ ፎር ዴር አርባይት ዴር ኤግዛክትሊ ፎር ዴር ነው። ምክንያቱም ከስራ በፊት ጌሄሽ ጆግን፣ ስራ ከመሄዴ በፊት ምን አደርጋለሁ? ጆግን ዳሳይስት ዱብ ዱብ አደርጋለሁ። ያ ሽማክ ስፖርት ያ ላውፈን ላውፈን ያ ጆግን ኢስስ ላውፍ ኒሽ ሶሽኔል ያ
langsam. ቀስ እያለን ስንል ማለት ነው። ፎር ዴይ አርባይት ከስራ በፊት ምን አደርጋለሁ? ጌሽ ጆግን እንትን ነው። ኦኬ፣ አንድ ደግሞ ጥያቄ ልጠይቅ፣ በጣም ወሳኝ ነች። አሁንም በፎር ነው፣ በፎር ነው፣ በፎር ነው። ሬዲ ሁኑ ደስ በሚል ያው ትንሽ ፈጠን ፈጠን ብለባችሁም ያው ከበር ለማድረግ ነው። ትርጉሙን ቢያንስ እየሰጠው ጥያቄ ላይ ምናምን ኮሜንት ላይ ጻፉ። ኮሜንት ላይ በደንብ ይመለስላችኋል ጥያቄ። በተለይ ኮሜንት ላይ ጥሩ ነው። ኮሜንት ላይ ዩቲዩብ ላይ ለእኔም ስጽፉ ጥሩ ነው። ኮሜንት ያው ጀስት ኢንተራክሽን እንዳለ ያሳያል። እኔም ደግሞ ስፖንታን ባልመልስም ራሱ ተረጋግቼ፣ ምክንያቱም እያስተማርኩ እዚህ ጋር ሁሉም ጥያቄ መመለስ ስለማልችል ተረጋግቼ አየዋለሁ። ኮሜንት ላይ ስጽፉልኝ ጥያቄያችሁን እንደዚህ አልገባኝም፣ ይሄ ለምንድን ነው እንደዚህ ሆነው፣ ለምን አሁን ሮባ እንዳለው እንደዛ ጻፉ። ኮሜንት ላይ ገብቼ በደንብ ኤክስትራ ገብቼ እኔ መልሰዋለሁ እና ደስ ይለኛል። ታስፎይት ይሻ ምንም ችግር የለም። ሶ እሺ፣ ፎር ያ ከአንድ ሳምንት በፊት ቤት ቀይር ያለው ነው። ይሄ ያ ከአንድ ሳምንት በፊት አሁን የምንጠቀመው በሽቲምተ ኦር ኡን በሽቲምተ አርቲክል እናንተ ዳስ ኢንሻይደት ፎ ቮኸ ቢን ኢሽ ኡም ገዞውን ኡም ሲሄን ኢስ ኡም ገዞውን ኡም ሲሄን ማለት መቀየር ነው። ኡም ሲሄን ቨርቡ ነው፣ ግን ኡም ገዞውን ሲሆን ቢን ኢሽ ኡም ገዞውን ፐርፌክት ዛትስ ነው። ዳስ ፐርፌክት ቢንሽ ቢን ኡም ገዞውን ያ እና ምንድን ነው የሚሆነው እዚህ ጋር ፎ በአንድ ሳምንት ውስጥ እስቲ ሞክሩ። በሽቲምተ ነው አንድ ሳምንት ናቸው። ከአንድ ሳምንት በፊት ቤት ቀይር ያለው ነው ይሄ ኡም ሲሄን ማለት ነው። ኦኬ ማስረሻ ዴር የምንጠቀመው በሽቲምተ ነው ኡም በሽቲምተ አርቲክል አንድ ሳምንት አንድ ካልኳችሁ ገኒ በላይነሽ ሌሎቻችሁስ? ማስሬ ሞክራል፣ አሪፍ ነው። ማስሬ ማስሬ በርታ በርታ፣ ደስ ብሎኛል ስለመጣ። ማይ ማይ እሺ፣ በጣም አሪፍ። ኦኬ ሶ ቮከ ምንድን ነው? ዲ ቮከ ነው እዚያ ያ ዲ ቮከ ወይም ደግሞ አይነ ቮከ። ይሄ ምን ጊዜ ነው? ይሄ በኖሚናቲቭ ነው። አብርሃም ሮቤል ዶዶ ሰላም ብያለሁ። ሰላም ዶ፣ እንዴት ነው? ሄርስሊሽ ቢልኮመን፣ ደስ ብሎኛል ስለመጣ። ኡምበሽቲንት ያ ገንያ መሐመድ ፎር አይነር ብሏል። ማፉዛ አብዱልቃድር አይነር ብሏል። እሺ እንደዛ ብላችኋል። ጥሩ ግን እዚህ ጋር በኖሚናቲቭ ላይ ዲቮኸ ነው። ይሄ ደግሞ ምናል አይነ ቮኸ ያ በዳቲቭ ጊዜ የሚኖል ዲቮኸ የሆነው ያ ዴር ወደ ዴር ይቀየራል። ዴር ቮኸ አይነር ቮኸ። ስለዚህ እኛ ኡምበሽቲምት አርቲክል የምንጠቀመው አንድ ነው ያልኳችሁ፣ ከአንድ ወር በፊት ከአንድ ሳምንት ሶሪ፣ ከአንድ ሳምንት በፊት እሺ፣ እሺ ሪቱ እናመሰግናለን። ሶ ፎር ምን ሆነ ማለት ነው? አይነር ቮኸ አያችሁ፣ እዚህ ጋር አይነር ነው የምንጠ ፎር አይነር ቮኸ ቢኒሽ ኡም ገዞውን አያችሁ፣ ፎር አይነር ቮኸ ቢኒሽ ገዞውን። ስለዚህ ዴር ምናምን ያጠቀማችሁ ተውት፣ ኤ ነው የምትጠቀሙት። ዴር ኦኬ፣ በሽቲምተ ግን አንድ ስላልኳችሁ ኡም በሽቲምተ ነው የምንጠቀመው። ፎር አይነር ቮከ ቢንኢሽ ኡም ገዞግን ያ ኡም ሲየን ማለት መቀየር ነው። ኡም ገዞግን መቀየር ማለት ነው። ያ ኦኬ
እንግዲህ የዛሬ ትምህርት በጣም ወሳኝ ይመስለኛል። ያው አንዳንድ ቁም ነገር ያገኘባችሁበት እንደሆነ ገምታለሁ። ይሄን ይመስላል የዛሬ ትምህርት። ወደ አስራ አንድ ለማየት ሞክረናል። ባይ ዘ ወይ ስፊሽን ኤንትላንግ ሁሉ ኤንትላንግ አሁን ትላንት ተምረናል። የአኩዛቲቭ ስፊሽን ኤንትላንግ እና አሉ አንዳንድ የተወሰኑ እነሱ ደግሞ ምንድናቸው? ቬክሰል ፕሮፖዚሽን ስላሉ ነገ እናያለን። ነገ የምናየው ማለት ነው። ለምሳሌ እዚህ ጋር ቮ ሁል ጊዜ ዳቲቭ ነው የሚሆነው። ለምሳሌ ቮቢስቱ ስትባሉ ቅድም እሽቢን ኢምቡስ ብዬ ብላችኋል። ቮሂን ጌስቱ ስትባሉ እሽጌ መልሱ ነገ። ስለዚህ ቮ እና ቮሂን እናያለን። እዚህ ጋር ዳቲቭ እና አኩዛቲቭ መቼ ነው የምንጠቀመው? ለምሳሌ በእንግሊዝኛ ሽቴልን፣ ለምሳሌ ሽቴልን ማለት ቱ ፑት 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 ነው። ሶስቱንም እና ስንጠቀም እንዴት ነው የምንጠቀመው? አንድ እቃ ስናስተካከል ከእንቅስቃሴ ጋር ዳቲቭ ነው አኩዛቲቭ ነው? በጣም ወሳኝ ትምህርት ነው። የነገው ደግሞ ቬክሰል ፕሮፖዚሽን እናያለን። ትናንትና ያመለጣችሁ ሰዎች የአኪዛቲቭ ፕሪፖዚሽን ገብታችሁ ለማየት ሞክሩ። የዛሬውን ትምህርት ይሄን ይመስላል። ጠቃሚ ነው። እሽቫይስ በጣም ብዙ ጊዜ ተሰጥቶት የሚሰራበት ነው። በአንድ ጊዜ 11 እንደዚህ ስለጨረስኩት ሳይሆን ሌላ ጊዜ ደግሞ ስፔሲፊክ እያደረግን እንመጣለን። ለምሳሌ ናህ በጣም ብዙ ጥያቄ ስንሰራበት ግልጽ ይሆንላችኋል። ኢን ስፔሽን ሌሎቹ እና ነገም እንደ ዛሬው ፒንክሊሽ ሆናችሁ በቀጠሮ ኑ። በጣም ደስ ብሎኛል። ዛሬም ያው በሰዓቱ ሁሉም ሰው የመጣው በጣም ደስ ይላል። ላረፈዳችሁም ስራ ሽፋይስ ሽፈሽቴ ያ ምንም ችግር የለውም። ሲመቻችሁ ካለፈ በኋላ ቪዲዮን እዩት ያመለጣችሁ። እንግዲህ ጥያቄያችሁን ፕሊስ እና ዛሬ የተማርናቸው ጣሉ ወደ 11 ከቻላችሁ ሁለት አሁን ገኒ ትላንት ሰርታለች ሁለት ወይም ሶስት ስሩና ሌው ከተመቻችሁ ኮሜንት ላይ ገብታችሁ የቤት ስራ አለ። ሃውስ ኦፍ ጋበ ሽራይፍት ኢን ዲ ኮሜንታር ቢት ያ ዲ ሃውስ ኦፍ ጋበ ምንድነው የምታደርጉት? ሴንቴንሶችን ቢልድ ማድረግ ነው። አውፍ ባውን ያ ፈዙት ማ አውፍ ባውን። ሶ ስለዚህ ዳስ ፓርስ ሆይተ ዳን አዞ ዳን ትሬፈን ቪ ኡንስ ሞርገን ኡንስ ፋንሲሽ ወር ቪደ ያ ሶ ዶዲ ዶዲ ዶዶ ከአብርሃም ሮቢል በጣም በጣም ደስ ብሎኛል ስላየው ደስ ብሎኛል ብራዘር። ያው ሼር ይደረግ እንግዲህ ጀርመን ላይ ላሉ በሙሉ ሼር ይደረግ። ሌሎቻችሁም ሼር ማድረጋችሁ ነው አትርሱ፣ እባካችሁ ሼር እንደራረግ። ፕሮግራሙ በቅንነት ስለሆነ ሁላችንም በቅንነት ሌሎች ሰዎች ሼር እንድናደርግ ጋብዛለሁ። ቴንኪዩ በጣም አብራችሁን ስለቆያችሁ በጣም አመሰግናለሁ። እንግዲህ የነገው ትምህርት ደግሞ በተመሳሳይ ሰዓት 20 ሰዓት ነው። የተሰናበታችሁ መውጣት ትችላላችሁ። ሰዎች ፍንሽ ኦሽ አይንሹን አብን ነው። ጥያቄ ካላችሁ ኮሜንት ላይ ሴንቴንስም ኮሜንት ላይ ጻፉ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዘለቀ ቴንኪዩ። እሺ ጉትን አብን ያ ቤትሽን ቤትሽን የተሰናበታችሁ መውጣት ትችላላችሁ። ኤቢ ገኒ ያው ባይ ዘ ወይ ኤቢ አልተቻለም። ሁሌ ላይፍ ስገባ አንደኛ እና ቴንክዩ በጣም ደስ ይላል። ያው ይሄ ለእኔ ትልቅ ሞራል ሰፖርት ነው። ያ ቢፎር ዱ ፈርቲግስ ይሃት ያ ኢናው ኢን ቬክሰል ፕሮፖዚሽን ነው። ኢን እናያቸዋለን። እስቲ አሁን አሉ አሁን ዛሬ ለምሳሌ አሁን ናህ ሚት ሁል ጊዜ ዳቲቭ ናቸው። ዛይት ለምሳሌ አይቀየርም፣ ግን አን ባይ ኢን እና ፎር ሱ ራሱ ይመጣሉ። ነገ እናያቸዋለን። እስቲ እናያቸዋለን። ነገ ነገ እናያቸዋለን። ሮባ ኦኬ ማሜ፣ የቤት ስራው መሰለ ያው አሁን ዛሬ በተማርናቸው እንትን መስራት አረፍተ ነገር መስራት እና ኮሜንት ላይ ገብታችሁ ጻፉ፣ ተለማመዱ። ለእናንተ እኔ ያው ሳርመው ለእናንተ ጥሩ ነው፣ ገባችሁ? እና ለእኔ ቢግ አፕ ዩሰልፍ ይላል ቢግ አፕ። እና እሱ ነው ማሜ፣ ገብተህ የቤት ስራው ለመስራት ሞክር። አረፍተ ነገር ዛሬ በተማርናቸው ለምሳሌ በኢን በአን ያ ባይ ዛይት አውስ አፕ አን በእነዚህ ፕሮፖዚሽን ሴንቴንስ ለመስራት ያ ተምረናል ሮባ። ግን ያው ነገም ይቀጥላል፣ ምክንያቱም እናያቸዋለን ቬክሰል ፕሮፖዚሽን ላይ
አለው ከበቬጉን ጋር ስለሚቀየር እንቅስቃሴው ለዛ ነው ያ ኦኬ ቢስ ሞርገን ብላችኋል ሁላችሁም እንግዲህ ዳን ሴን ቪር ኡንስ ፋንሲ ሹር ሞርገን ኢሽ ቡንሸ ኦሽ አይን ሹን አበን ኖ ቺዩስ